መንግስት በሚኒስትር ደረጃ ያሉ በክልል ፕሬዝዳንቶች ደረጃ ያሉ አካላት ወርዶ ህዝብን ሲያወያዩ አንደኛ መንግስት ከህዝብ ጋር ያለውን ቅርበት ይፈጥራል ሁለተኛ ያሉ ችግሮችን ከማህበረሰቡ ጋር ወይንም ከማህበረሰቡ ለቅሞ ለመፍታት ዝግጅት ማድረጉ ትልቅ ፋይዳ አለው ብዬ አስባለሁ ባለስልጣናቶች ወርደው ታችኛውን ክፍል ማየታቸው መሐል ላይ ካሉ ሰዎች ላይ ማለት ብዙ የሚያጋጩ ነገሮች አሉ መሐል ላይ መንግስት ማያቃቸውና ህብረተሰቡ ደግሞ የሚናገራቸው ነገሮች አሉ ፋይዳው ይሄ ነው መንግስትንና ህዝብን ያቀራርባል ብዬ አስባለሁ ውይይት የማይፈታው ነገር የለም ህዝብ ያወቀው መንግስት ማያውቀው ካለ ህዝብ ለመንግስት ያሳውቃል መንግስት ደግሞ ማያውቀው ካለ ደግሞ መንግስት የሚያውቀውን ህዝብ ማያውቀው ካለ ለህዝቡ ያሳውቃል በዛ ችግሩ ይፈታል ሲወያዩ መወያየቱ ጥቅም አለው ብዬ አምናለሁ ያው መንግስትም ታች ያለውን ህብረተሰብ ወርዶ ማወያየቱና ግጭቱ አወያይቶ የህዝቡንም ስሜት ተረድቶ ህዝቡም የመንግስትን ያለውን አቋም ተረድቶ ያለውን ነገር ቢፈታ ደስ ይለኛል ጥሩ ነገር አለው ብዬ አምናለሁኝ እስከ ታች እስከ ቀበሌ እስከ ወረዳ ባለው ድረስ ተወያይቶ ማለት ነው አወያዮችን ከተለያዩ ክልላት ከተለያዩ የመንግስት አካላት ተቀያይረው መስራታቸው በርካታ አዳዲስ አሰራሮችን መንግስት በየጊዜው ያመጣና ህብረተሰቡም ላይ ያንድነትን ስሜት የሚፈጥር ነገር ሆኖ ነው ያገኘውት ማለት እኔ በጣም ጥቅም አለው ብዬ አምናለሁ አንደኛ ማምነው ነገር የህዝቡን ችግር ወርዶ ሲሰራ ነው የሚፈታለት ማለት ነው የተወያየው ነገር በተግባር ቢታይ ጥሩ ብዬ አምናለሁ መንግስት ቀጣይ እንደዚህ አይነት ነገር ሁሉ ያደረገ ቢሄድ ሰላማችንም እየበዛ ይሄዳል ምክንያቱም ቅርርብ ስለሚኖረን ማለት ነው ከመንግስት ጋር ያለውን ነገር በግልጽ እንነጋገራለን የደሃውንም የታችኛው የዝቅተኛ ክፍል ያለነውንም እኛንም ያያናል ብዬ አስባለሁ መንግስት በተለይ ከጸጥታው አንጻር ከፍተኛ የሆነ ስጋቶችን ከመቅረፍ አንጻር ስራ መስራት እንዳለበት ይታየኛል በእኔ እይታ ማለት ነው ቀጥሎ ኢኮኖሚያዊ ሁኔታዎች በንግዱ ላይ ያለውን አሻጥሮች እነዚህ ነገሮች በቀን ተቀን ክትትል ከሰራ ህብረተሰቡ ከመንግስት ጎን የሚቆምንበት እድል ከፍተኛ ነው የሚል እይታ አለኝ ሰላም እጦት ችግር ሌሎች ነገሮች በአንድ ወገን ብቻ የሚፈቱ አይደሉም በሰላም ዙሪያም በመልካም አስተዳደር ችግሮች ዙሪያም በአጠቃላይ በልማት ዙሪያም ህዝቡን ያሳተፈ መሆን አለበት ብዬ አስባለሁ።